ስሜ ባያቲ ይባላል። የትውልድ ቦታዬ አርሲ ሁለት አመትባል ከተማ ውስጥ ነው። አሁን ደግሞ ምኖረው ወይም ደግሞ ስራዬን እየሰራለሁት የስል ስራዬ በደብረዘይት ከተማ ነው ማለት ነው። እና በስል በቅርጻ ቅርጽ ስራ ነው የምተዳደረው ወይም ደግሞ ምኖረው ማለት ነው። እኔ በብዛት ባህላዊ የሆኑ ስዕሎችን ነው የምሰራው። የኢትዮጵያን ቀደምት የነበሩ አባቶቻችን የሚሰሩትን አሳሳል ነው የምከተለው ማለት ነው። እና እውነታውን ወይም ደግሞ ፍረንጅ ሪያሊዝም እንደሚባለው ማለት ነው እሱን ተከትዬ ነው የምሰራው። አንዳንዴ ደግሞ ስሜቴ ሲፈነቅለኝ ማለት ወይም ደግሞ በማህበራዊ ነገር በፖለቲካውም በተለያየ ጉዳይ ላይ ማለት ነው በማየው ነገር ደግሞ ሞደርን አርት እጠቀማለሁ ማለት ነው። እና በብዛት ግን የምስላቸው ስዕሎች እውነታ የሆኑ ስዕሎችን ነው ያየሁትን ነገር ነው የምሰራው ማለት ነው። የምሰራባቸውም የማቴሪያል አይነቶች በብዛት ቆዳ ላይ ነው። ቆዳ ጸጉር ያለው እና እንዲሁም ደግሞ ጸጉር የለውን ራሴ እነዚያን ነገሮች በማዘጋጀት ማለት ነው። አልፎ አልፎ ደግሞ በጨርቅ ላይም ሰራለሁ። ሞደርን አርት እየተባለ ወይም ደግሞ የተለያዩ የአሳሳል ዘይቦች እየመጡ ከነዚህ ስራዎች እየራቅን ነው። እና በብዛት ሰዎች የሚያደንቁ ምንድን ነው፣ አንደኛ በቆዳ ላይ መሰራታቸው ኢትዮጵያን ትውፊቶች ማለት ነው። አሁን ለምሳሌ በፊት በብራና ላይ ይሳላል፣ በብራና ላይ ይጻፋል። እነዛ እስካሁን ድረስ ታሪኮቻችንን ቅርሶቻችንን ይዘው እንደ ማህተም ማለት ነው አስቀምጠው እስካሁን ድረስ ያሉ ነገሮች ስለሆኑ እኔም እነዛን ነገር ነው የምጠቀመው ማለት ነው። ወደዚህ መስመር እንድገባ ያደረገኝ መጀመሪያ አርሲ ሁሩታ ከተማ ያለው የምሰራቸውን ስራዎች በማየት በ1990 ዓመተ ምህረት አካባቢ ይመስለኛል አሰላ፣ የአርሲ ዋና ከተማ አሰላ የስዕል ትምህርት እንደሚሰጥ ሳይ ሄድኩኝና እዛ አንድ ዓመት የስዕል ትምህርት በሰርቲፊኬት ተመረኩኝ። ከዚያ በኋላ ሰዓሊ ሻምበል ለማጉያ እዚሁ ደብረዘይት ነው የሚኖሩት። እሳቸው በብዛት በቆዳ ላይ በመስራት በኢትዮጵያ ብቻ ሳይሆን በአፍሪካም እንዲሁም በዓለም ደረጃ የታወቁ ናቸው። እና የእሳቸውን ስራ አይቼ እሳቸው ጋር መጣሁ። እሳቸው ጋር በመምጣቴ በፊት እንደ ማንኛውም ሰዓሊ ነበር መፍጨረጨረው ማለት ነው። ነገር ግን እሳቸው ጋር በመመጣበት ሰዓት የቆዳ ላይ ስራዎች ነው በብዛት የሚሰሩ። እሳቸውን የተለያዩ ሰዎች ሲያደንቋቸው አያለው፣ እኔም እሳቸው ጋር ሆኜ ስለምሰራ ማለት ነው። እና ሰዓሊ ሻምበል ለማጉያ ናቸው በብዛት ወደዚህ መንገድ መጀመሪያ መንገዱን ያሳዩ ማለት ነው። እኔ እስከዛ ድረስ ምንድነው ራሴን እንደ ትልቅ ሰዓሊ አይ ነበር ውስጤ ማለት ነው። እና ምንድነው አለመማሬ ማለት በፊት በራሴ ስራ ብቻ ስለምሰራ ትልቅ ሰዓሊ አድርጌ ነበር ራሴ የምቆጥረው። ነገር ግን የትምህርት እድሉን ሳገኝና ከሌሎቹ ተማሪዎች ጋር ራሴን ሳወዳደር በጣም እንደሚቀረኝ ተገነዘብኩና ብዙ መማር እንዳለብኝ ማሻሻል እንዳለብኝ ተረዳው። የዋሂብን ስራ አይቻለሁ፣ በጣም ነው ደስ ያለኝ። ምንድነው ስዕል ራሱ ወይም ደግሞ ስነ ጥበብ አርት ልንኖር እንችላለን። እነዚህ ነገሮች የማህበረሰቡን ደካማ ጎን፣ ጠንካራ ጎን በመንግስትም ደረጃ በአካባቢያችን በተለያዩ ነገሮች መንቀሻ ናቸው፣ ማሳያ ናቸው፣ መነጽር እይታ ናቸው። እና የዋሂብን ስራ አይቼ ያነሳሳኝ አንድ እናቶች ናቸው። ከጫካ እንጨት ለቅመው ወደ ቤታቸው ይዞ ሲሄዱ ነው። እና እኔ ልሰራ ወይም ደግሞ ላስተላልፍ የፈለኩት መልእክት ምንድን ነው፣ የቤተሰብ ኃላፊ ካል መጀመሪያ እናት ነች ሁሉም ሸክም ያለባት ማለት ነው። ልጅ 9 ወር ከመሸከም ከተፈጥሮ ራሱ ባዮሎጂካል መንገድ በዛ ብንተረጉመው ራሱ 9 ወር ነው የምትሸከመው። ማማጥ አለ፣ ያዛ ውስጥ ህመም ስሜቱ አለ። ከዛ በኋላ ደግሞ ልጁን ማሳደግ አለ። ልጁ እስከሚያድግ ድረስ ራሱ ብዙ ፕሮሰሶች አሉ። እና ያን ነገር ሁሉ አልፋ ነው የምትሄደው። ያን ሁሉ አልፋ ደግሞ ማንኛውም የሚያመሰግናት አለ ከቤተሰብ አካል ውስጥ ማለት ነው። ከባለቤት ጀምሮ ጥሩ ምላሽ የሰጧትም ማለት ነው። ነገር ግን ያን ሁሉ ችላ ማለት ነው ያን ሁሉ ጥሩ አስተዳደር ይዛ ህይወትን ትቀጥላለች ወደ ሌላው ትውልድ ማለት ነው። እና ያን አይቼ እናቶች ከገጠር ወደ ከተማ ይዘው ሲሄዱ እንጨት እንትን ነው። በነገራችን ላይ የኔም እናት ያው ከገጠር አካባቢ የተገኘው ነኝ እኔም። እና ያን ህይወት በደንብ አውቀዋለሁ። የውሃዩ ያየሁት እንጨት ሲቆርጡ ነው። እና በአሁን ሰዓት የአየርን ሁኔታ ራሱ በጣም እየተበከለ ነው። አየሩ ራሱ ንጹህ አየር ልንተነፈስ አልቻልንም። ይሄ ደግሞ ምንድነው ደን በመራቆቱ ነው። እና በቆረጥን ሰዓት ምን ተክላቸው ነገሮች አሉ። ሰው ሲሞት መቃብሩ ላይ አበባ ነው የሚደረገው። አበባ የሚደረገው እርጥብ አበባ ነው እና አይተከልም፣ ይደርቃል ማለት ነው። እና ጥለነው የምንሄደው ብዙ ነገሮች በእኔ አስተሳሰብ በእኔ እምነት ማለት ነው የሆነ ሁኔታዎችን አመቻችቼ ይህን ነገር ባስተላልፍ ምንድነው ችግኝ ብናደርግ ማለት ነው ሁላችንም አበባ ከምናመጣ ችግኝ ብናደርግ ያሶየ በህይወት እንዳለ ማሰብ እንችላለን ማለት ነው። እና ደን መቁረጡ መጨፍጨፉ እንደገና የደን መራቆቱ ለጥሩ አየር ንብረት ልናገኝ አልቻልንም። እየተዛባ ያለው ከዚሁ ነው፣ ከስር ከተከታተል ነው እናስተካክል አንችልም። እና እነዚህ እናቶችን ምን የሰራሁት እናቶችን ምንድን ነው አንደኛ ድካም የእናቶችን ድካም መቀነስ ይቻላል። ሁለተኛ ግን ከዛ ባሻገር ምንድን ነው
ለተለያዩ ነገሮችን መጠቀም ይቻላል ወደ ሰዓት መጠቀም ይቻላል ማለት ነው የፀሐይ ሙቀት ለውጠ ነው ኤሌክትሪክን በመጠቀም ማለት ነው እነዛ በነዛ ጎኑ ተቃራኒ ስለሆኑ ማለት ነው ለኛ አድቫንቴጅ አለ ማለት ነው ጥሩ ስለሆነ አንደኛ የናሶቻችንን ድክመት ይቀንሳል ሁለተኛ ደግሞ ከተፈጥሮ ጋር መናረገው ግጭት ማለት ነው ማቆም እንችላለን ስለዚህ ያንንም ተበርክቶ ነው እሱ ደን ሲመነጥሩ አባትና ልጅ ያን አይቼ እኔ ደግሞ በዚህኛው መንገድ በዚህኛው እይታ ነው ያየሁት ማለት ነውና ያን ብናቆምና ይሄ ሁኔታዎቹ ካመቻቸንላቸው እዛ ያኛው እንደውም በጣም እየጎዳቸው ነው ያለው እና እዛ የሚሄዱበት ምንም ምክንያት የለም መጀመሪያ ግን ያን ተው ከማለት መጀመሪያ እዚህ ጋር አማራጮችን ማስቀመጥ አለበት ማለት ነው እዚህ ጋር እንደናው እዚህ ጋር የቁላል ቅርፊት ነው በቁላል ቅርፊት ውስጥ የሰማን ሌላ ሲወጡ ነውና አንድ ጫጩት ከአንድ ቀን በኋላ ተፈለፈላለች ተፈለፈል ዶሮዋ አንዴ ነው ድምጽ ሲሰማ አንዴ ትነካታለች ማለት ነው በመንቁሯ በአፏ አንዴ ስትመታት ከዛ ጫጩት በራሷ ትግል ነው ያን ህይወት መጀመሪያው ማለት ነውና እያንዳንዳችን በራሳችን ላይ ያለው ቅርፊት ማለት ነው ያን ነገር ቀርፈን ታግለን መውጣት እንዳለብን ለማሳየት ነውና ድምጹ ምንድነው የዛች ጫጩቷ ድምጽ መታሰማው ማለት ነው ድምጽ ያን ነገር መስማትና መውጣት እንዳለብን ነው